እሺ እንደምን አላችሁ? እኔ ስሜ ጎባው በላይ ማለደ ቢተወልኝ ነው ምሽበህ የተወለድኩ መረባ ልዩ ጎጣ አባት ባላለሽ የተወለድኩ በ1944 ዓመተ ምህረት ነው የተወለድኩ። ከዛ ተወልጄ አድጌ ተድሬ ተኩዬ ከእናት አባቴ ጋር ተጎራብቼ ኖር ነበር። ስንኖር ግን ያው በሀገራችን እኛ ቆላ ነው ገጠር ነው ያለነ፣ ያው ለከተማ ያው አንድ ቀን ነው የሚፈጅበን ለመንገድ ለስግድም ለመድረስ። ስግድም እንግዲህ ስንውል ያው ሄደን እናድራለን። ከዘመድ ወይም እህት አለ ወይም ልጅ ታለ እዛ እናድራለን። እዛ አድረን እንዳደርነ አይበላም አይጠጣም። ወደ ስግዱ ቦታ እንሄዳለን። ወሪቱ ተሸክመን ይዘን እንወጣለን። ወሪቱን የሚሸከም ደግሞ ያልባለገ ኩታራ ነው፣ ገና ያልተዳረ ቤንሽ ባይሰሪማ ነው 17 ዓመት እንደዛ የሆኑ ናቸው ይዘው የሚወጡ። ከዛ ከወጡ ወዲያ ጸሎት ይደረጋል። ሰው ሲሰግድ ይውላል። ቄሶችም ያው ወሪቱን እየተረጎሙ በግዕዝ እንትን እያደረጉ እንደገና በአማርኛ እየተረጎሙ ለህዝቡ ያሰማሉ። ያ ሆኖ ሰዓቱ ሲደርስ ወደ ማታ ጊዜ ያው ድግስ አለ። ሙሳይት ይቆረሳል፣ ዳቦ ወደ ታች ይወረዳል። ከዛ ሲወረድ ግን ወሪቱ ወደ ታች ሲወርድ ሾ እየተባለ ሴቱ ልል እያለ በልልታና በጃሎታ በፈከራ በዝማሬ ይወርዳል። በየቦታው ያው ክፍት ነው ቤቱ፣ ሁሉ ድጋሽ ነው። በዛ ድግስ ከሌ ዘመዴ ነው ማለት የለም፣ ከሌ አላውቆም የለም፣ የእግዚአብሔር እንግዳ ነው። ገብቶ በልቶ ጠጥቶ በመነገታው ወደ አገሩ ይመለሳል ሲባል ቤተ መቅደሱ የመጀመሪያው ሲፈርስ ያው የዛን ጊዜ አባዛሬ ነው የሚባሉ በዛን ጊዜ ነው የተጀመረ። ኋላም ደግሞ ያ ሁለት እያፈረሰ ሶስት ጊዜ ነው ወደ ኢትዮጵያ የተሰደዱ እና ከዛን ይዞ ቤተ መቅደሱ እንደፈረሰው ያ እየታወቀ ለሱ ጸሎት ያደርጋሉ እንዲሰራ። ሁለትያ ኢየሩሻሌም ሀገራችን አግባን እኛም ተቀብለን አሜን እንላለን። እና የስግድ በዓል ያው በጦም ነው፣ ለዚህ ነው የሚሰገድ። ከወላጆቻችን በሰማነው ቄሶችን በሰማነው ያው አባ ሀጊስ በኋላ ጊዜ ከኛ ሀገር መጥተው ያስተምሩና ነበር። ስለዚህም ስለ ሀገሩም ሁሉ ነገር ያስረዱና ነበር። ዋናው ስግድ ግን የነበረ ወዴት ነው? ጥንት የነበረ ገደብዬ የምትባለው ነው የነበረ። በኋላ አምቦበር ፈነዳ። አምቦበር በጣም ክቡር ሆነ። ኋላ ማዞረው ያው ገደብዬ ደግሞ ተመልሶ እነ ቄስ ጎበዜ ባሉበት ከዛን ይዘን የምናውቀው ስግድን ያው መርገም የሆነ አይቀርብም፣ አራስ የሆነሽ አትቀርብም። ያው ወሪት በሀገራችን ክብር ነው። ማንም ሰው በእነሱ አስተማሪነት ነው እስከዛሬ ሃይማኖታችን ጠብቀን ለዚች ሀገር ያበቃን። ስግድ መርሳት የለብንም። እግዚአብሔርን ይዘን ተራራ ላይ ውሃ ከሌለው ላይ ከተራራ ላይ ቁመን ምንለምነው አምላክ ያነ ይዞነ በዛ ጸሎት ይዘኖ መቶ ገብተን ከዚህ ሀገር መርሳት የለነበንም ሲባል በመንግስትም ታውቆ በወታደር ያለው በቤት ሰፈር ያለው በፍሪማ ያለው በሁሉ በስራ ያለው እየተፈቀደላቸው ያው ከስግዱ አብረው እየዋሉ ልጆቻችን እያወቁት ሂደዋል። ለትውልድ ትውልድ እንዲያሳልፉ ጥረት እያደረጉ እያስተማሩ እየተኩ ያው እስከዛሬ ድረስ አኑረው እኛንም ከዚህ ይኸው አድርሰውናል።